በእናት አንድ ጨምርለት አንድ ጨምርለት የፍየል ቁርጥ ጀምረናል። ያማት ላይ ነው የጀመርከው? እንዳማከረኝ ጀምረናል ብለ ለጠፋ ሰረ በፈጠረሽ ነኝና ግጅኝ ይሄው እንደፈረውት የምግብ ሜኑ ላይ ቁጭ አደረጉን። ሆ የፍየል ቁርጥ ብለ ለጠፋ የሎሲ ለጠፋውና ስሚ በቃች ለምትለውና አስቀረች የግመል ቁርጥ ለለው ነው። ድሮም ያንን ግመል ቀልብ ያልወደደው ተዚህ ይሻላልም እንደሰራን ያግመል እንዴው የግመል ዝልዝል ቁርጥ ነው ማለት ኤፕ ስግሬ ማሳጅ አርገ እሻምጭ ወይ ጉዲ 911 አረ 911 አረ ወይ ገና አፍንጨ ጋር እንደደረሰ እኮ ነው በቃ ፌንት የበለውት ነው እኮ ምል እናንተ ጋር ነው እኮ የነቀውት ዶክተር ይግና አይምሩ የጤነኛ ነው አው አው በግራ በኩል የሚያመኝ የስሜቱ አሳይ እኮ ነው የተዘጎ ዶክተር አይዞ ዶክተር እኔ ምል እኔ እንደዚህ እንዳከምከኝ ምን አለበት እግሯን ብታከብልኝ እንዴ አረ ያልሞተ ጣት የለም አይዞ አይዞ እንግዲህ ትደና አረ እንደናለው እሺ ግን ስፋን የሰን ምግራደራ ምን ቀረ መሳደሳ እግርሽ ነክቶታል እሺ ቺም ብላ ቤብስ እንካ እግር ይሄው እግር Valentine's Day ቀዮ እሺ ግን ጀለሲ በጣም የተጠጋኛን መሰለ ያ ፒ ቫለንታይንስ ዴ አንዴ አልኩም ድርም ተካብደው አንተ እንዴ መታቀፍ ብርቅ ነው እና ቂጤ ፍርመት ነው እንዴ እንደዛም ትል አረ ነ ቺኮች ወፍ የለም እንዴ ምን መለከተኝም ጀለሲ እንደ ቺኮች ልታስጨፍረኝ ነው እንዴ ቆይ ባስጨፍረስ ቆይ ምን ችግር አለው እንዴ ብቻ ናር እንዴ ስትወደል እድል የምትውለው አውድልደ የኔ ወንድም ሁለት ጅን ከቂጤ ላይ ታነሳልኝ ነው እንዴ ላናት ወንድም ነው Who let the dogs out? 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 Who let the dogs out?
Oh my god. Ayo,